በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን እናመሰግናለን፣ እናከብራለን። ክብራችን ይሆንክ፣ ኃይላችን ይሆንክ፣ ደስታችን ይሆንክ አምላካችን ልዑል እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ቸርነትና ምሕረትህ በሕይወቴ ዘመን ሙሉ ይከተሉኛል እንዳለ መዝሙረኛው ቸርነትና ምሕረትህ በሕይወታችን ዘመን ሙሉ እየተከተለን በሕይወት የምታኖረን የምትጠብቀን ከክፉ ሁሉ የምትሸሽገን የምትረዳን የምታግዘን ሕይወታችን ክብራችንና ኃይላችን ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ተብሎ እንደተጻፈ የምትራራልን የምትወደን እኛ ለኛ ካለን ይልቅ ለኛ ያለህ ተስፋችን አምላካችንና ኃይላችን ሆይ ይሄ ጉባኤ አንተን ያከብራል፣ አንተን ያደንቃል፣ አንተን ያመልካል። ለዚህ ተሰብስበናል። ጌታ ሆይ አንተን የምናመልክበት ምሕረት እንዲበዛልን እንድንከናወን በነገር ሁሉ ጸጋ እንዲደግፈን ድካም፣ ድንዛዜ፣ ያለማስተዋል ሁሉ ከኛ እንዲወሰድ በአንተ ጸጋና ምሕረት በፍጹም ማስተዋል እንድናከብርህ ጌታ ሆይ በፊትህ መሆንን እንደ ቃልህ እንደ ምክርህ እንደ ሐሳብህ አንተን ጌታ ሆይ ማምለክን እንደ ክብርህ መጠን እንደ አምላክነትህ አንተን ማመስገንን አሁን በመንፈስ ቅዱስ እንድትሰጠን እንለምንሃለን። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ፣ በአእምሮአቸው ከንቶች ሆኑ፣ የማያስተውለው ልባቸው ጨለመ ተብሎ እንደ ተጻፈ ጌታ ሆይ እንዲህ ከመሆን የምናመልጥበት ጸጋ በክርስቶስ ስላገኘን አንተን እንደ ማንነትህ እንድንረዳን ልጅህ ስላስረዳን አቤቱ አምላካችን ሆይ በዚህ መጠን ደግሞ እንድናመሰግንህ አንደበታችን እንዲከናወን በነገር ሁሉ ጸጋህ እንዲረዳን እንዲደግፈን እንለምንሃለን። አሁን አንደበታችንን ተቆጣጠር። አሁን መንፈሳችንን ግዛ። አሁን ጌታ ሆይ ልባችንን ወደ አንተ ወደ ሕያው አምላክ አቅና። አሁን እግዚአብሔር ሆይ በእውነትና በመንፈስ የምትመለከውን አንተን በእውነትና በመንፈስ የምናመልክበት ጸጋ ይብዛልን። አሁን ምክርህ ያግኘን። አሁን ጸጋህ ይብዛልን። አሁን መንፈስህ ይምራን። አሁን ሕያው ኃይልህ ያስተዳድረን። አሁን ቅዱስ መንፈስህ በነገር ሁሉ ይቆጣጠረን። ጸጋ ይብዛልን። እንከናወን፣ ደስም ይበለን። እናምልክህ። አንደበታችን በአንተ ፊት ለምስጋና የተፈታና የተከፈተ ይሁን። አሁን ጌታ ሆይ ጸጋህ ያለመከልከል በነገር ሁሉ ይቆጣጠረን። እግዚአብሔር አምላካችን ሆይ አንተ ፈጥረህናል። አንተ በመከራ ወልደህናል። አንተ በልጅ በኢየሱስ ከክፉ ሁሉ አድነህናል። አንተ በፊትህ እንድንሆን እንድናመልክህ ዕድል ሰጥተህናል። አንተ በዕድሜያችን ላይ ይህን ቀን ተጨማሪ አድርገህ ሰጥተህናል። በቸርነትህ ዓመታትን የምታቀዳጅ አንተ ነህ። ምድረ በዳው ስብን ይጠግባል ተብሎ እንደተጻፈ ምድረ በዳውን በመልካም የምትሞላ አንተ ነህ። አንተ ነህ የፍጥረት ሁሉ ባለቤት። አንተ ነህ የጌቶች ሁሉ ጌታ። አንተ ነህ የነገሥታት ሁሉ ንጉሥ። አንተ ነህ የአማልክት ሁሉ አምላክ። ሌላ የለም። አንተ ነህ ጌታ ሆይ አንተን እናከብራለን፣ አንተን እናመልካለን፣ አንተን ከፍ ከፍ እናደርጋለን። ምስጋና፣ ክብር፣ ውዳሴ፣ አምልኮ ለአንተ ይሁን በተወደደው ልጅ በኢየሱስ ክርስቶስ ስም። ክብር ለታላቅነትህ፣ ውዳሴ ለታላቅነትህ፣ አምልኮ ለታላቅነትህ፣ ዝማሬ ለታላቅነትህ፣ ሽብሸባ ለታላቅነትህ፣ እልልታ ለታላቅነትህ፣ ጭብጨባ ለታላቅነትህ ይሁን። ተባረክ፣ ተመስገን፣ ተወደስ፣ ተፈራ፣ ተከበር።
ተወደድ አምላካችን። ክብር ለታላቅነት ይሁን። እናመሰግንሃለን። እግዚአብሔርን አመስግኑ። የአማልክቱን አምላክ የጌቶቹን ጌታ የነገሥታቱን ንጉሥ የተፈራውን የተከበረውን ከፍ ያለውን በማንነቱ ክብር ለአምላካችን እንሰጣለን። አምልኮ የሚገባው ክብር የሚገባው አምላክ አለን። የተወደደ የተፈራ የተከበረ አምላካችንን ከፍ ከፍ እናደርጋለን። ደግሞ በማዳኑ እግዚአብሔርን እናከብራለን። በጌታችን በኢየሱስ ለአምላካችን ክብርን እንሰጣለን። ያዳነንን ጌታ በጌታ በኢየሱስ ክርስቶስ የመስቀል ላይ ሞት የተቤዠንን ልዑል እናመሰግነዋለን። ከበረ ሞቱን ስለኛ የተከፈለውን ውድ ዋጋ እናስባለን፣ እናሰላስላለን። በእርሱ እግዚአብሔር አብን እናከብራለን። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት
በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፎችም ጋር መቃብሩን አደረጉ። ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር። በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቶአልና ከአመፀኞችም ጋር ተቆጥሮአልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። በዚህ የማዳን ሥራው እግዚአብሔር ይክበር። አምላካችን ከቋንቋ ከፊደል ከንግግር ስለሚያልፈው ስለ አስደናቂ ሥራ ስለዚህ ቸርነትህ ክብር ይሁንልህ፣ ምስጋና ይድረስህ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ እናከብረሃለን። የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ታዳጊያችን የእስራኤል ቅዱስ ልጅህን ወደ ዓለም ስለማስገባትህ የሁላችንንም በደል በእርሱ ላይ ስለማኖርህ ስለኛ እርሱ ይህን ዋጋ ከፍሎ ወደ አንተ እንዲያቀርበን እንዲህ ስለመስራትህ ሥራው ስላተረፈን ስለኛ የከፈለው ዋጋ ወደ አንተ ስላቀረበን ደሙ ስለተቤዠን ስላስመለጠን ስላሳረፈን ስላተረፈን ሃሌሉያ። ክብር ላንተ፣ ምስጋና ላንተ፣ አምልኮ ላንተ፣ ውዳሴ ላንተ፣ ስግደት ላንተ ይሁን። እናከብረሃለን፣ እናመሰግንሃለን፣ እናመልክሃለን። ስለሚገባህ ምስጋና ይድረስህ። ክብር ላንተ ይሁን፣ ውዳሴ ይድረስህ፣ ስግደት ላንተ ይሁን። በማዳንህ ደስ ብሎናል ተብሎ እንደተጻፈ እኛም በማዳንህ ደስ ብሎናል። ስለዚህ እናከብረሃለን፣ እናመሰግንሃለን፣ ሰግድልሃለን። ሃሌሉያ። በሰማያት ላለኸው ላንተ ክብር ይሁን። የኛ ጌታ ምስጋና ይሁን፣ አምልኮ ይሁን፣ ውዳሴ ይሁን፣ ቅዳሴ ይሁን፣ መፈራት ይሁን፣ ስግደት ይሁን። ተባረክ። ነፍሳችንን ስላተረፍክ አንተ ስለኛ ስለተፋለምክ መተላለፋችንን ሁሉ ይቅር ስላልክ ስለተቀበልከን ስላዳንከን ምስጋናና ክብር ለታላቅነት ይሁን። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። የክብር አምላክ ክብርና ምስጋና ኃይል ላንተ ይሁን። ደግሞ በእያንዳንዳችን ሕይወትና ኑሮ ስላለው ቸርነት እግዚአብሔርን እንባርካለን። እግዚአብሔርን አመስግኑት። መግባት መውጣታችንን ለሚቆጣጠር መግቦቱን ከኛ ላላራቀ ረድኤቱን ከኛ ላልወሰደ ምሕረት ስለሚያደርግልን ለዕለት ኑሯችን እንኳ በሚያስፈልገን ቸርነት ላልተለየን ጌታ ለጠቀመን፣ ለደገፈን፣ ላኖረን፣ ከክፉ ለጠበቀን፣ ላሻገረን ሕይወት ለሆነን ለሱ ክብርን እንሰጣለን፣ ምስጋና እንሰጣለን፣ ውዳሴ እንሰጣለን፣ እናመሰግነዋለን። የጠበቅከን እንደ ባለማዕረግ በክብር ያቆምከን ከክፉ የሸሸግከን
ምታኖረን ምትመግበን ሞገስ የደረብክልን ከለበስነው ካጌጥንበት በላይ መታያችን ይሆንክ ክብራችን ይሆንክ ደስታችን ይሆንክ ኃይላችን ይሆንክ ሃሌሉያ በሰማያት ክብርና ምስጋና ላንተ ይሁን እናመሰግንሃለን እንደታገዘ እንደተረዳ ምሕረትህ እንደሚያኖረው ሰው እናመሰግንሃለን አንተ የኛ አባት የሚያስፈልገንን የምታውቅ ይህ ሁሉ እንዲያስፈልጋችሁ በሰማያት ያለው አባቴ ያውቃል እንዳለ ልጅህ ይሄንንም ሁሉ አሕዛብም እንኳን ይፈልጉታል እናንተ አስቀድማችሁ እግዚአብሔር መንግሥት ጽድቁንም እሹ ሌላው ሁሉ ይጨመርላችኋል እንዳለ ልጅህ የሚያስፈልገንን የምታውቅ የሚረባንን የምታውቅ የምታኖር የምትደግፍ ጌታ ሆይ እኛ እንኳን ያልፈለግነውን ግን የሚያስፈልገንን የምታደርግ እንደሚያስፈልገን አውቀን ይህ ይደረግልን ባላልንበት ግን እንደሚያስፈልገን አውቀህ ጌታ ሆይ መልካሙን እያደረግ ለሰው ልጆች ሁሉ የሚያስፈልጋቸውን እየሰጠ በአስገራሚ ቸርነት በርኅራኄ በረድኤት የምታኖር የምትመግብ የምትንከባከብ የምትፈውስ የምታኖር ጌታ እናመሰግንሃለን እንቅፋቶቻችንን ሁሉ ስታነሳ ስላየንህ የሕይወት መንገዳችንን ስታቀና ስላየንህ ኑሯችንን ስትደጉም ስትደግፍ ስላየንህ ቀኛችንን ስትይዝ ስታሻግር ስላየንህ ነፍሳችንን ካዳኝ ወጥመድ ስታድን ስታስመልጥም ስላየንህ ነፍሴ ከወጥመድ በራ እንደምታመልጥ ነፍስ ወፍ ሆነች እንዳለ ጌታ ሆይ በነገር ሁሉ የማምለጥ አለት ሆነህናል የመሸሸጊያ ዋሻም ሆነህናል የከፍታ ማማ ሆነህናል እናመሰግንሃለን ባንተ ተከልለናል ባንተ ተጋርደናል ባንተ እንኖራለን ባንተ እንንቀሳቀሳለን ባንተ እንመላለሳለን ሃሌሉያ ክብር ለታላቅነት ይሁን ምስጋና ይድረስህ አምልኮ ይድረስህ ስግደት ላንተ ይሁን የደገፍከን ጌታ እናመሰግንሃለን ይሄን ሁሉ ሥጋ ለባሽ በምሕረት የምታኖር ጤና የምትሰጥ የምትፈውስ አቅም የምትሆን ቁርጭምጭሚት የምታጸና ኃይል የምትሆን የምታንቀሳቀስ እግዚአብሔር ኃያል እግዚአብሔር ብርቱ እግዚአብሔር ግሩም እግዚአብሔር ቅዱስ እግዚአብሔር ፍጹም እግዚአብሔር የፍጥረት ሁሉ ጌታ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የነፍሳችን ጠባቂ ረፍታችን ኃይላችን ደስታችን ተባረክ ረድኤትህን እናደንቃለን ጥበቃህን ምሕረትህን መግቦትህን ቸርነትህን ሁሉ እናስባለን እናመሰግንሃለን ከፍ ከፍ እናደርግሃለን እናወድስሃለን እንሰግድልሃለን ለታላቅነትህ ምስጋናን እንሰዋለን ክብርን ላንተ እንሰጣለን እናመሰግንህማለን ክብርና ምስጋና ለታላቅነትህ ይሁን ተባረክ የኛ ልዑል ተመስገን ተቀደስ ተወደስ ሃሌሉያ በሰማያት ላለኸው ላንተ ክብር ይሁን እናመሰግንሃለን ለዚህ ተሰብስበናል የምስጋና መባ የከንፈሮቻችንን ፍሬ ላንተ ልናቀርብ ምስጋናን የሚሰዋ እሱ ያከብረኛል እንዳልክ በምስጋና ልናከብርህ ልናወድስህ ከፍ ከፍ ልናደርግህ ጌታ ሆይ ወደ አንተ ባንተው ጸጋ የልባችንን ልናሰማ የውስጣችንን ልናፈስ ባንተ ቸርነት ባንተ ፊት አለን ጌታ ሆይ ደሞ ስትናገር ልንሰማ ስትል ልናደምጥ ምክርህን ተግሳጽህን ተስፋህን ትምህርትህን ጌታ ሆይ አንተ ለሰው ያለህን መልካሙን ካንተ ልንቀበል ባንተ ፊት አለን ጌታ ሆይ ተባረክ ምስጋና ይድረስህ ክብር ላንተ ውዳሴ ላንተ አምልኮ ቅዳሴ ላንተ ይሁን እግዚአብሔርን በዜማ እናከብራለን እናመሰግነዋለን
ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸውም እስከ ዓለም ዳርቻ ወጣ። ክብር ለአምላካችን ይሁን። ደግሞ በምስጋና ወደፊቱ እንቀርባለን። እግዚአብሔር ይህን እድል ስለሰጠን በፊቱ መሆንን፣ በስሙ መታመንን፣ በክርስቶስ እግዚአብሔር አብን
ማክበር ማመስገንን እግዚአብሔር ስለሰጠን እግዚአብሔርን እናከብራለን፣ እናመሰግናለን። አገልግሎታችንን ስላቀና የዛሬ ሳምንት ስለነበረንም ጉባኤ በዘመናችን ሙሉ ስላደረገልን ቸርነት በየስፍራ ሁሉ ስለሚሰማው ያውቃል ስለምንካፈለው እውነት እግዚአብሔርን እናከብራለን። በየስፍራ ሁሉ የቃሉን ደጅ ስለሚከፍት ብዙዎች የጌታን ምሕረት በወንጌል የተገለጠውን ስለሚያዩ ስለሚሰሙ እግዚአብሔርን ስለሚያከብሩና ስለሚያመልኩ እግዚአብሔርን ከፍ ከፍ እናደርጋለን። ደግሞ አገልግሎታችንን ለጌታ አሳልፈን እንሰጣለን። ቀናችንን፣ ዘመናችንን፣ ሕይወታችንን ሁሉ እንዲገዛው እንዲቆጣጠረው እንጸልያለን። ከዚህ በላይ የእግዚአብሔር ምሕረት በየስፍራው ላሉ አገልግሎቶች እንዲበዛ ቃሉ ደጅ ከፊት ይልቅ እንዲከፈት ብዙዎች ክርስቶስን በማወቅ ወደሚገኝ ሕይወት እንዲሻገሩ አለማስተዋል ጨለማ በጌታችን በኢየሱስ ክርስቶስ ስም ከትውልድ ሁሉ ሕሊና እንዲገፈፍ ብዙዎች ወደ ጌታ ምሕረት እንዲመጡ በእምነት እንጸልያለን። ጌታ ሆይ በዚህ ቀን እንኳ በመላው ምድሪቱ በልዩ ልዩ ስፍራ ስላለ የወንጌል አገልግሎት እጅግ እናመሰግናለን፣ ከፍ ከፍ እናደርጋለን። ቃልህን ስለሚወዱ ሰዎች፣ ምክርህን ፍለጋ ስለሚሰበሰቡቱ፣ በደምህ ስለዋጃሃቸውና ያንተ ስላደረካቸው ስለ ብዙዎች ምስጋና ላንተ ይሁን። በቸርነትህ ይህንን ለብዙዎች አድርገሃል፣ እናመሰግናለን። ምድራችንን አስበሃታል፣ እናመሰግናለን። የምሕረት ቀኝህን የበጎነት መዳፍህን በጸጋ ይዘረጋሃልን ጌታ ከፍ ከፍ እናደርግሃለን። አቤቱ ታላቅ ስምህን ገናና ስምህን የሚያከብሩ ለስምህ የተሰጡ ብዙ ጌታ ሆይ ሎሌዎች ያሉህ ታመንክ ጌታ ነህ። አንተን እናመልካለን፣ ከፍ እናደርጋለን። አሁንም የቃልህን ደጆች ለብዙዎች እንድትከፍት ጸጋህን ለብዙዎች እንድታበዛ አሁንም እግዚአብሔር ሆይ ሥራህ በጽድቅና በድንቅ በብዙዎች ፊት እንዲገለጥ ምሕረትና በጎነትህ ለብዙዎች እንዲሆን አሁንም እግዚአብሔር ሆይ ምድራችን እስክትፈወስ ድረስ ቃልህ እንድትሰጥ ጌታ ሆይ ለብዙዎች ፈውስ እንዲሆን ስራት እንዲበጠስ ቀንበር እንዲሰበር ለብዙዎች የጽድቅ ፀሐይ እንዲወጣ የጠላት ምክርና ተንኮል እንዲፈራረስ እግዚአብሔር ሆይ ቸርነት የትውልድ ረፍት እንዲሆን እንለምናሃለን።
መኸሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመኸሩን ሰራተኞች እንዲያበዛ ለምኑ ተብሎ እንደተጻፈ ብዙ የታመኑ አገልጋዮችን እንዲጨምር እንዲያበዛ ለምናለን። አምላካችንን እንጠይቃለን። አብዛልን ጌታ ሆይ፣ ለእውነት የሚጀግኑ ከጽድቅ ጋር የሚወግኑ ቃልህን የሚወዱ አንተን የሚፈሩ አንተን የሚያከብሩ ጌታ ሆይ በአንተ ጸጋ በአንተ ምሕረት በአንተ ፊት የሚመላለሱ እውነተኛ ባሪያዎች የታመኑ አገልጋዮች ይጨመሩልን። አንተን በመውደድ በማክበር በፊት የሚኖሩ ወደ ነጣው አዝመራ የሚመለከቱ አንተ በምሕረት በጸጋ ለጠራሃቸው ሰዎች መሰብሰብ ምክንያት የሚሆኑ መንፈስ ቅዱስም ጥበብም ማስተዋልም የሞላባቸው እምነትም ያላቸው በእምነት የሚኖሩ የታመኑ ሰራተኞችን አንተን በመፍራት በማክበር የሚያጌጡ መገለጫቸው ለአንተ ክብርን መስጠት ፈቃድህን ለመፈጸም ባንተው ጸጋ ጌታ ሆይ መመላለስ የሆነላቸው የታመኑ አንተን የሚወዱ የተሰጡ አገልጋዮች ጌታ ሆይ ባንተ ቸርነት እንዲጨመሩልን እንለምናለን። ያሉትንም ከክፉ እንድትሸሽግ በጸጋ ጉልበትና ኃይል እንለምናለን። የጠላት ሥራና ተንኮል በስምህ የፈራረሰ እንዲሆንም ከዚህም የተነሳ የታመኑት ተጠብቀው እንዲኖሩ በሕይወታቸው ዙሪያ ያለ እንቅፋት በስምህ ኃይልና ጉልበት እንዲነሳ ጸጋህ ለብዙዎች እንዲበዛ እንጸለያለን። የሰራዊት ጌታ እግዚአብሔር ስለሰማህ እናመሰግንሃለን። በዚህ ዕለት ጌታ ሆይ በዲላ ያለውን የወንጌል አገልግሎት በነገር ሁሉ እንድትቆጣጠር በዚያ ያሉ ወገኖችን በእምነትና በተስፋ እንድታቆም የጠላት ምክር በስምህ ኃይል የታሰረ እንዲሆን መንፈስህ ብዙዎችን በጽድቅ እንዲያነቃ እንጸለያለን። ጌታ ሆይ እዛ ስላሉ አገልጋዮችም እንማልድሃለን። ሞገስ ጸጋ ይብዛላቸው። ጌታ ሆይ መላው ምድሪቱን አስብ። በዚህም ከባህር ማዶም በሌሎች ስፍራዎች በአውሮፓና በአሜሪካን ደግሞም ጌታ ሆይ በሌሎች ዓለማት በስምህ ስለሚሰበሰቡ አብረውን አንተን ስለሚያከብሩ አንተን ስለሚወዱና ስለሚያመልኩት ሁሉ ምስጋናና ክብር ላንተ ይሁን። አሁንም ሥራ በጽድቅ እንዲፈጸም አገልግሎቱ እንዲሰፋ እግዚአብሔር ሆይ ኃይልህ የብዙዎችን ደጅ እንዲወርስ እግዚአብሔር ሆይ ወደ መንግሥት የሚጨመሩ ነፍሳት እንዲበዙ እንለምናሃለን። ስለሰማህን ጌታ ሆይ በምሕረትና በቸርነት ዛሬም ከኛ ጋር ስላለህ እናከብራሃለን። ደግሞ እንጸልያለን ስለ ምድራችን ሰላም፣ ስለምንኖርባት ሀገር ጌታ ሆይ ወገኖቻችንን ሁሉ ይዘን በፊትህ እንቀርባለን። በተወደደው ልጅ በኢየሱስ ስም ወደ አንተ እንቀርባለን። አንተን እናከብራለን፣ አንተን እናመሰግናለን፣ አንተን ከፍ ከፍ እናደርጋለን። እውነት ነህ አንተ፣ ሕይወት ነህ አንተ፣ ብርሃን ነህ አንተ፣ ለሁሉ ትራራለህ። ጌታ ሆይ የምድራችንን ጎስቋሎች እንድታስብ፣ መከረኞችን እንድታስብ፣ ጦርና የጦር ወሬ ባለበት ስፍራ ሁሉ እጅህ እንድትዘረጋ ጌታ ሆይ በሰሜኑ የሀገራችን ክፍል ይልቁንም በአማራ ክልል ያለውን ነገር ለአንተ አሳልፈን እንሰጣለን። ጌታ ሆይ ከዚህ ሁሉ ጀርባ ያለውን የጨለማ ኃይል እንድታስረው እግዚአብሔር አምላካችን ሆይ በእውነት ለወገናችን ለሕዝባችን ምሕረትና ቸርነት እንድታደርግ አንተን መፍራት አንተን ማክበር ወደ አንተ ዘወር ማለትም እንዲሆን ከዚህም የተነሳ መጠፋፋት መበላላት ሁሉ በስምህ ኃይል የቀለጠ እንዲሆን የሰው ደም በከንቱ ከመፍሰስ እንዲቆም ምዕራቡን አንተ እንድታስብ ምስራቁን አንተ እንድትመለከት ደቡቡን በፊትህ እንዲሆን የሰማይ አምላክ ችግር ባለባቸው ስፍራዎች ሁሉ በጽድቅና በድል አንተ እንድትራመድ
እጅህን እንድትዘረጋ ነፋሳት የሚታዘዙለት ይሄ ማን ነው ተብሎ እንደተጻፈ አምላካችን እጅህን ዘርግተህ ወጀቡን ጸጥ እንድታደርገው እንለምንሃለን። ጸጥ ይበል ወጀቡ ጌታ ሆይ፣ ጸጥ ይበል ትርምሱ በጌታ በኢየሱስ ክርስቶስ ስም። የጠላት ሥራ ይፍረስ፣ የአጋንንት ምክር ይውደቅ ጌታ ሆይ። አገር እንዲመሩ ሕዝብ እንዲያስተዳድሩ ሥልጣን ለሰጠሃቸው ላከበርሃቸው እግዚአብሔር ሆይ በምድራችን ላሉ ኃያላን ሁሉ የሚሆን ምሕረትና ቸርነት ጥበብና ማስተዋል ተሻግሮ ማሻገርን አንተን መፍራትን አንተን ማክበርን ባንተ ጸጋ ባንተ ምሕረት መኖር መመላለስን እግዚአብሔር ሆይ እንድትሰጣቸው ቸርነትን ለሁሉ እንድታበዛለን እንለምንሃለን። እግዚአብሔር አምላካችን ሆይ ከዚህ ሁሉ ጀርባ ያለው መንፈሳዊ ስራት በፊትህ ነው። አንተ ማታየው የለም። የጠላት ምክር ሰይጣን ሥራ የፈረሰ ይሁን፣ የአጋንንት ምክር የፈረሰ ይሁን። ክፋት በስምህ ይውደቅ፣ ጨለማ በስምህ ይገፈፍ። እግዚአብሔር ሆይ ምድሪቱን አንተ ፈጽሞ አስባት። ጌታ ሆይ አንተ ነህ የሰው ልጆች ሁሉ ባለቤት፣ የሰው ልጆች ሁሉ ፈጣሪ አንተ ነህ። ዓለም በፊትህ ናት። አሁን ባለንበት ወቅትና ጊዜ ዓለምን በስጋት ላይ ስለጣለው የኃያላኑ ፍጥጫና ትርምስ ሁሉ በፊትህ ነው። በዚህ መሃል ጌታ ሆይ ጠላት እያተረፈ የብዙዎች ሕይወት እየተቀጠፈ ዋይታ በመላው ዓለም በብዙዎች እግዚአብሔር ሆይ መንደር እየተሰማ አቤቱ አምላካችን ሆይ በእውነት እንዳይቀጥል የምህረት እጅህን እንለምንሃለን። አቤቱ አባታችን ያንተ ሰላም የብዙዎችን ልብ እንዲወርስ ከምንም በላይ ብዙዎች ጌታ ሆይ ካንተ ጋር ሳይታረቁ በልጅ ያደረከው ምህረት ሳያስተውሉ ሕይወታቸው በከንቱ እንዳይረግፍ ምህረት እግዚአብሔር ሆይ ለሁሉ እንዲሆን እንለምንሃለን። ከጎረቤት ሀገሮች ጀምሮ ጌታ ሆይ በመላው ዓለም ያለውን ትርምስ የጦርነት እሳትና ንዳድ ሁሉ አንተ ጸጥ አድርግ። በየትኛውም ተፋላሚ ኃይል በየትኛውም ጥግ የያዘ ጉልበት እግዚአብሔር ሆይ ዙሪያ ላሉት ሁሉ ማስተዋልን ስጥ። አንተ እግዚአብሔር ነህ። አንተ ካልረዳህ አይሆንም። ማስተዋልን ካልሰጠህ አይሆንም። በአንተ መታመንን አንተን መፍራትን እንደ ኃይል እንደ ጉልበት መጠን ሳይሆን እንዳንተ ምሕረት መጠን ወደ አንተ መመለስን ለሁሉ እንድታድል ምድሪቱን ከብዙ ሰቀቀን እንድትታደግ ዛሬም ቸርነት ለብዙዎች እንዲሆን እንለምንሃለን። ጌታ ሆይ ስለሰማህን እናከብረሃለን። አቤቱ ጌታ ሆይ የምህረት እጅ የበጎነት መዳፍህን ትውልድን ወደ አንተ የሚመልስ ንስሐ የሚያስገባ ወንጌል ባልተሰበከባቸው ስፍራዎች ወንጌል ከፍ እንዲል የሚያደርግ ወንጌል በሰሙ ሰዎች አገሮችና ማህበረሰቦች መካከል ደግሞ እንደገና አንተ እንድትታይ እንደገና እንድትከብር ርኩሰትን የሚለማመዱና የሚያለማምዱ ከቃልህ ከምክርህ ያፈነገጡ አንተን የሚፈሩበት ወደ አንተ የሚመለሱበት ንስሐ የሚገቡበት ምህረት እንዲሆን ከክርስትናው ጋራ ከብዙ ሰዎች ሕይወት ጋራ የተሰናሰለ የተተባተበ የጠላት ሥራ ሁሉ በስምህ እንዲፈራረስ አስማት ጥንቆላውን እንድትመታ ሟርት መተቱን እንድትመታ ጨለማውን እንድትገፍ የጽድቅ ጠላት የሆነው እንድታሳድድ የወንጌል እንቅፋት የሆነው እንድታነሳ ጨለማው እንድትገፍ እንጸልያለን። በጌታ በኢየሱስ ስም ሱሰኛውን፣ ሴሰኛውን፣ ነፍሰ ገዳዩን እግዚአብሔር ሆይ አመፀኛውን፣ አመንዝራውን፣ ሌባውን በብዙ ክፋት የታገተውን ሁሉ ወደ አንተ የሚመልስ ያንተ ቸርነት በጌታ በኢየሱስ ይብዛልን። ጉባኤያት አብያተ ክርስቲያናት ሁሉ ነፃ በወጡ ሰዎች የተሞሉ ይሁኑ። የነፃ ወጪዎች ጉባኤ ይብዛልን ጌታ ሆይ። የተፈቱ ሰዎች ከልዩ ልዩ የኃጢአት ኃይል ያመለጡ ሰዎች ይብዙልን ጌታ ሆይ። ምሕረትህን በክርስቶስ እንለምናለን። ቸርነትህን በክርስቶስ እንለምናለን። ኃይልህን በክርስቶስ እንለምናለን። እግዚአብሔር ሆይ ስለሰማህን እናመሰግናለን። ይህን ዕለት ላንተ አሳልፈን ሰጠን። ጉባኤው ላንተ አሳልፈን ሰጠን። አገልግሎቱ ላንተ አሳልፈን ሰጠን። ውሏችን ሁሉ ያለ ክፉ መታሰቢያ እንዲያልፍ ጥበቃና ምሕረትን እየለመን ሁሉ ላንተ አሳልፈን ሰጠን። የክብር አምላክ የጌታችን የኢየሱስ ክርስቶስ አባት ስለሰማህን ስለተቀበልከን
እናከብርሃለን። አስቀድሞ ስለወደድከን እንወድሃለን። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ለአንተ ይሁን በኢየሱስ ክርስቶስ ስምና ስልጣን አሜን። ክብር ለአምላካችን ይሁን። ጸጋና ሰላም ይብዛላችሁ።